سلام تيناس تلن يساس موغاج يتسنينيو پروغراما چنو بزاري وي يساحات موغاج پروغرام يتغرائل تولاجيونو بكانادا منورود آتو كدان ماريامس اگاي آفورك پولتيكي نان ايجي كربانالو آتو كدان ماريام ترين تقبلو كنگارا لو موغود فقادي نان بمونود ايجي بات عمارگي عمسگنو گوزالو اني ما عمسگنالو سلقا بزاچون እሺ መልካም አልጋቶ ክሊናን ማርያም እስቲ ቀጥታ ጥያቄችን እንግዲህ ሰሞኑን በደቡብ አፍሪካ ፕሪቶሪያ ላይ አንድ ስምምነት በመንግስትና በሽብርተኛው ህወሓት መካከል ተደርጓል እንግዲህ በዚህ ስምምነት ላይ ብዙዎች የገመቱ ሳይሆን ያልተገመተ ነገሮች ተደርጓል በተለይ ደግሞ ህወሓት ካለው ግትርነት አንጻር ትጥቁን ይፈታል ተብሎ ማይታሰበው ነገር ትጥቅ ለመፍታት ፍቃደኛ ሆሉን እንዳው እርሶ እስቲ በፕሪቶሪያ ሪያሊቲ ተካይደውን ስምነት እንዴት ገመገሙ እስቲ ከዛን ጀምር በጣም ነው የተደነቅነው በጣም ነው የተገረምነው ማንኛውም ብዙ ሰዎች ስለ ሁኔታው ሲናገሩ ሰምቻለሁ ግን በዚህ ሁኔታ ያልቃል ብሎ የተናገረ ሰው የለም እና በጣም አስደንቆኛል በየህወሓት አመራር በመጨረሻው ሰዓት ላይ የሚደርሰውን ጥፋት ገምግመው አውቀው አቅማቸውን አይተው በዚህ ይሄን ውሳኔ በመወሰናቸው አመሰግናቸዋለሁ በወክሌ እንኳን ከዚህ በኋላ ያለውን እልቂት አቆሙት የኋላውን ስለ ለታሪክና ለሌላ ጊዜ እንተዋለን ግን እንደዚህ አይነት ውሳኔ ግን በጭራሽ ከግምታችን ውጪ ነበር ምክንያቱም አንድ ድርጅቱ እንደዚህ አይነት ባህሪ የለውም እስከመጨረሻው ምንድነው የታየው መከሩ ቆቦን ሲመቱ ኃይላቸውን ለማሳየትና በዛ ሊደራደሩ መከሩ ከዛ በኋላ ሲመቱ በዛ ጸሊሞይ ነው በደደቢት በኩል የተደረገው ጦርነት አይ ቲንክ በጣም ክፉኛ ተመተዋል በሁሉም አቅጣጫ እንት ሲሆን ይሄ ነገር አያዋጣንም የሚል ዲሲዥን ላይ መድረሳቸው በጣም የሚያስገርም ነው ምናልባት ያልኩት አሁን ያሉት አመራሮች በህወሓት የድሮቹ ህወሓት አይደሉም ሁሉም አዲሶች እና ሲቪል የሚመስሉ ሰዎች ምሁራን ናቸው ይህን ኬዝ አናላይዝ አድርገው ይሄ ነገር እንደማያዋጣ ሌላው የሚገምተው ጀነራሎቹ የውጊያው የሚመሩት ያሉበትን ሁኔታ በግልጽ አመራሩ እንደገለጹ ነው የሚገባኝ ከዚህ በኋላ ሊቀጥል እንደማይችል ሲታወቅ ኮምፕሊትሊ ሰራንደር ተቀብለውታል ሳራንደር ማረጉ የወሰኑት ይመስለኛል ሌላ ነገር የለው ምናልከር አንድ አንድ ሰዎች የሚያነሱ ጥርጣሬ ያለ ህወሓት ከዚህ በፊት መከላከያ መቀሌን በተቆጣጠረበት ሰዓት ላይ እንኳን ተበትኖ እጃችን ስጡ ሲባል ትክፍትፍቱ ሲባል እንኳን ፍቃደኛ ያልሆነ ኃይል አሁን ይነስ ይብዛም የተወሰነ 100-1000 ቢሆን ሰራዊት ቀርቶቶታል ይሄን ይዞ ይሄን ውሳኔ ለመወሰን የደረሰው ቀኑ የመሸበድ መሆኑን ስለተረዳ ነው ወይስ ከዚህ ፊት አለው ሊበርታ ሚሉት የመራባን አገራዶች ፊትነስ ተውት ነው ሚሉ ሰዎችም አሉ። እንዳው ከዚህ አንጻር ሊታይ የሚችል ነገር አለ ወይ? አዎ a combination of both የሁለቱ ጥምር ነው። አንድ የውጮች እኮ ሎጂስቲክስ በመተመለከተ ምንም ሊያረጉለት አልቻለም። ምንም በክናቱ ተዘግቷል ተዘግቷል መውጫ በር ምናምን ያለም አንድ አንድ ሰው ብሎ በአውሮፕላን አቀብላቸዋል ምናምን የሚባለው እሱ የሚታመን ነገር አይደለም እነሱ ሎጂስቲክስ ሊያቀርቡላቸው አይችሉም ምንድነው የተማመኑት እነዚህ ኃይለኞች ተዋጊዎች ናቸው የሚል የፈጠሩት እንትን ነገር አለና ሜቢ ብሎ አዩት ከስከመጨረሻ የመጨረሻው ምኮራ ይቆበናል ቆቦ እንደዛ በማረግ ይሄን መንግስት እናንበረክኳለን ብለው
ወደ ጅቡቲ ሲሄዱ ጅቡቲ ሲሪየስሊ ያኔ በአፐርሃንድ ዲዘን እንደራደራለን ነው ከዛ በኋላ የመጣው የተደረገው የሚሊተሪ ኦፕሬሽን በኢትዮጵያ በመከላከያ በኩል ኮምፕሊትሊ ዲቫስቴት አድርጓቸዋል ሶ ኤኒሞር አሁን የጦር አለቆቹ ይሄ ሲሚላር ነው በኤርትራ ምን አለ አንድ ላስታውስ በባድመ ጊዜ በ48 ሰዓት ጦርነቱ እንዲቆም ሲያዝ መለስ ቀደም ብሎ እንዴት ሆነ ይሄ ነገር 48 አሸናፊ ያለች ኢትዮጵያ እንዴት ይቆማል ጦርነቱ ብሎ ብዙ ሰው ሲጠይቅ እኔ ጠየቀው እና ተሰብስበው ጀነራሎቹ ወታደር ሰራዊታችን ደክመዋል ምናምን ምናምን ብሎ ከዚህ በኋላ እንትን ዋጋ የለውም እሱ ብቻ አይደለም አልፈልጉትም ሰው ውጊያው እንዲቋረጥ አደረጉ አንድ ያቺ ጊዜ ለምን ወሰኑ ቢስ ጠይቅ ጀነራል ሁሉ አይ ቲንክ ተነግራቸው እንደዛ ባሉና ማከላው ኮሚቴውን አሳምኑ ጦርነቱን እናቆመው ተባለ እንደ ይሄ ግን ሪል ነው ሪል ስለሆነ ሪል ችግር ስለደረሰ ጀነራሎቹ ከዚህ በኋላ መዋጋት እንደማይችሉ አመራሩን የመከሩ ይመስለኛል ስለዚህ ውሃት ለመጀመሪያ ጊዜ አቂሙን አውቆ ትክክለኛ ውሳኔ ውስጥ ገባ ማለት እንችላለን ወይ ለምን ከዚህ ቪዲዮት በሚያናቆ መንገድ ሁሉ ጊዜ እነሱ ራሳቸውንም ያታላሉ ሰፊውን ትግራይ ህዝብንም ለማታለል ነበር ሙከራ የሚያደርጉ ለመጀመሪያ ጊዜ አቂማቸውን አወቁ ማለት እንችላለን በዚህ ውሳኔ እንደዛ ነው ምክንያቱም ነገርኩ ኮምቢኔሽን ያመራሩ አሁን ዘጠኙ ተደራዳሪዎች ይሄዱት ውሃት ውስጥ የሚታወቁ የድሮዎቹ ሰዎች አይደሉም አዲሶች ናቸው አዲሶች የተማሩ ትምህርት ያላቸው ሙያ ያላቸው ናቸው እነዚህ ሰዎች እና ነገታቸውን አትርሳ ጻድቃንን አትርሳ እነዚህ ሰዎች አደጋ የሚያመጣውን ነገር ይሄ እኮ ከመጀመሪያው አማኑኤል ከመጀመሪያው እኮ ጦርነቱ በአሸናፊነት እንጨርሰዋለን በሚል ነው የጀመሩት ሲጀምሩት እዚህ ጉዳይ ውስጥ ይገባሉ ብለው አልገመቱ በኋላ ቀጠሉ በሌላቸው ነገር እንትን አሉ ሞከሩ እስከ መጨረሻ የቲፒኤልኤፍ ሳሊንት ባህሪ ምንድን ነው ያሟጥጣሉ ያላቸውን ኦፖርቹን ቻንስስ በደንብ ያሟጧታል በዚህ በቃ ይሄ for the first time in their history በታሪካቸው ሳራንደርስ ያረጉ ነው ያየነው እንግዲህ ሁላችን በካውት ባይ ሰርፕራይዝ ሁሉም ሰው ሰርፕራይዝ ሆነዋል ይሄ ነገር እንዴት መጣ ማን ገመተው እና ይሄ ይመስለኛል ምክንያት መልካም አቶ ክዳነ ማርያም እስቲ ከዚሁ ስምነብነር ጋር ተያይዞ አንዳንድ ሰዎች ቅሬታ የሚያነሱ ነገር አለ። እቺን አገር ወደ መቀመቀ የከበደው ውሃት እንዳው በዚህ አገር 27 ዓመት የሚሆን ከዛ በኋላ በአራት ዓመት ለተፈጠሩ ጥፋቶች ሁሉ በግንባር ቀደም ተጠያቂ የሆነው ውሃት በዚህ ድርድር ላይ ግልጽ ባለ ሁኔታ እንዲጠየቅ የሚያዝ አንቀጽ የለም። ውሃት እንዳው አጠፋው ጥፋት በመረት መተታለፉ ትክክል አይደለም ብሎ የሚናገሩ ሰዎች አሉ። እሱ ከዚህ አንጻር ከስምነቱ አንጻር ምንድነው ተረድዱት? ውሃትስ አለመጠየቁ አግባብ ነው ይላሉ ወይ? በኢትዮጵያ ፖለቲካ ስንቶችን ወንጀለኞች በችላ የሚት ፖለቲካ ነው በኢትዮጵያ? ስንት ይሄ መጀመሪያዎች አይደሉ? ስንት የነበሩ ስንት ችግር ደርግ ብቻ ነው የተቀጣው? በዚህ ከጃንዌ በኋላ ለተደረገው ጥፋት ብዙ ድርጅቶች ወንጀል የሰሩ መሪዎች ይያሉ ምንም አልተባለም ደርግ ብቻ ነው የተቀጣው ቁጣት ያገኘ ከዛ በኋላ በራህ የነበረው ግባ ተባለ ስንት ወንጀል የፈጸመ ስንት ያለ አሁን ደግሞ it's the same thing ተለማምዷል የኢትዮጵያ ተለማምዷል እነዚህን በቃው ከተዋቸው ይተውን እንጂ ተዋቸው አይነት ተለምዷል ህግ to the fullest በአግባቡ የሚፈጸምበት አልተለመደም ህግ ባስፈጸም በኢትዮጵያ አልተለመደም በቃ ይቅር
ይቀርና በቃ የቀረው አይነት ነገር ስለሆነ እንጂ ይሄ ወንጀል ሲጀመር ቲፒኤልኤፍ ቫሊድ ሪዝን ወይም ደግሞ ጀንዊን ካውዝ አልነበረውም። በረሃ ሲወጣ እዚህ ድረስ አሁን እኮ አይደለም ወደኋላ ሄደ በረሃም ያስኬድ ምን ነበራቸው ጭቆና ምናምን የምን ጭቆና ጭቆና አልነበረም። ሁልጊዜ ደጋግሜ የምናገረው የብሔር ጭቆና ነው። የምን ብሔር የሚባል የለም። ብሔር የሚል ዲፊኒሽን አፕላይ አያደርግም። በኢትዮጵያ ባሉት በቋንቋ ዲፍረንት ቋንቋ የሚናገሩት ብሔር ብሔር ይላል ዝም ብለው ሁሉ ሰው እና ለመደው ሁሉ ሰው ይህን የእነሱን ናሬሽን በሙሉ ተቀብሎት ነው ሁሉ ሰው እንደዛ እያለ የሚለው። ማረምም አልተቻለም። በህግ መጠየቅ የለም። በቃ ካልቸሩ ኮምፕሊትሊ ኮምፕላስ እንትን ሆነናል። በቃ ለምደነዋል። ወንጀል የሰራ ሁሉ ዝም ብሎ ይኖራል። ሰው እነዚህ ሰዎች አሁን ከፍተኛ አንድ መታወቅ ያለበት ምናልባት ከኢራን እና ኢራቅ ጦርነት በኋላ ከፍተኛ ከባድመ ከኤርትራም በጭራሽ የሚወዳደር ጦርነት አልነበረም። አሁን የተደረገው የነበረው ጦርነት ሁላችን በሆዳችን ይዘነው አገራችን የት ትሄዳለች እየተባለ እነዚህ ካላቅማቸው ሰራዊት ይዘው ኢትዮጵያን ሼክ ያደረጉበት ጊዜና ከፍተኛ ጥፋት የደረሰበት ውጊያ በመሆኑ የኢትዮጵያ ህዝብ መላው ህዝብ እንዲቆምለት ነው መጀመሪያ ጥያቄ። ይሄ ከወንጀለኞች ጋር ምናምን የሚለው ነገር የመጀመሪያ ጥያቄ። አዎ ስንቱን አለ ስንቱ ወንጀል መጠየቅ ያለበት ፍርድ ቤትም አይበቃውም። ፍርድ ቤትም አይቆም ስንቱን ተጎትቶ ስንትን እንትን ተብሎ ይሄን እንደዚህ ብቻ አይደለም ወንጀለኞች ስንት ወንጀለኛ አለ በኢትዮጵያን እዚህ ጥፋት ውስጥ ያስገባ። ሶ አሁን ጥያቄው የኢትዮጵያ ህዝብ ጦርነቱ እንዲቆም ሰላም እንዲወጣ የፈለገውን ኢትዮጵያ የፈለገችውን በዚህ ስምምነት ላይ እንትን ብላለች። ኢትዮጵያዊነትን ማለት የኢትዮጵያን ክብርና አንድነት ልዑላዊነት በማይጻረር መልኩ ይሄ ነገር አልቋል። ፕራይመሪ የመጀመሪያ ጥያቄ ህዝቡ ሰላም እንዲወርድ ነው። ሁሉም ሰላም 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 ሰላም። ከዛ በኋላ ልንሄድ አንችል። መጀመሪያ የሰላሙን ነገር መጨረስ፣ ከዛ የህግ ጥያቄ በስምምነቱ መሰረት ማለት ነው። ስምምነትን ብሬክ እንትን ማለት አትችልም፣ ብሪች ማለት አትችልም። ተስማምተሃል። በተስማማህበት መሰረት ትቀጥላለህ። ምንድነው ከስምምነታቸው ተጠያቂ የሚሆኑት ኦንሊ በጦርነቱ ወር ክራይምስ አትሮሲቲስ የሰሩ ነው የሚጠየቁት ነው ይመስለኛል፣ በስምምነቱ እንጂ አመራሩ ሁለቱ ወሪንግ የኢትዮጵያ ባለስልጣኖች እና የህወሓት አመራሮች በዚህ ነገር ይጠየቃሉ የሚል ከስምምነቱ ውስጥ የለም። ስለዚህ ስምምነቱ ውስጥ የሌለ ነገር አሁን ልንጠይቅ አንችል። አሁን ያለው ስምምነቱ ተፈጻሚ እንዲሆን በስምምነቱ መሰረት ስቴፕ ባይ ስቴፕ ነገሩ አልቆ የኢትዮጵያ ህዝብ ጥያቄ በአሁኑ ሰዓት ሰላሙን ማግኘት ብቻ ነው። ህወሓት ቀደምም ወደ ጫካ ከወጣበት ምንም በቃ የሚነክራት አልነበረውም እላሉ። ነገር ግን ይህንን 17 ዓመት ትግል አደረግን ከደርግ ጋር የሚሉ ነገር ላይ ጨቋኝ የሚባል አንድ ብሔር መጥቶ እኛን ትግራዮች ጨቆነ፣ ይህንን አንቀበልም ብለን ነው ጫካ ወጣ ነው ተብሎ እንግዲህ ሲጨፈርም እውነት ተብሎም የተወሰደበት ነገር አለ። ይሄ ከመጀመሪያውም ሀሰት ነው ይላሉ ወይ? እሱ በጣም ሀሰት። እኔ ደጋግሜ በአሁኑ እኔ ወደ ሚዲያ ከወጣሁ ጀምሮ በዚህ ነገር አስረግጬ እየተናገርኩ ነው። የሚያስወጣ ጭቆና አልነበረም፣ በትግራይ ውስጥ ጭቆና አልነበረም። ምንድን ነው? ማን ነው የጨቆነው? ማን የተጨቆናል? ትግራይ በራሷ ገዢዎች ነበር የምተዳደረው። አንድ ድሃ ነበረ ትግራይ። ድሃ የሆነበት ምክንያት ድርቅ ነበረ። ድርቅ አለ እስካሁን አለ፣ አንበጣ አለ እስካሁን አለ፣ እና ሰው ይሰደዳል። ድርቅና አንበጣ ጭቆና ነው እንዴ? ይሄ የሳይንስና ቴክኖሎጂ እውቀት የለም፣ በመላ ኢትዮጵያ የለም። ለዚህ ነገር የሚያጠፋ ሰው ይሄን ተለማምዶ ቆየ ህዝቡ። ከድርቅና
كان بتاعنا يمسحصلو سوشيال بروبلم كارون بتشوكونا أمارة هدوية تشوكونا ولا مس تغريوس ينبرو كوزا شو أهون أهون يتدبك علو بعد يوحنس النا بعد يمنيلك بنبرو قدينو هزون بس إنيان بوتاتو تشين بزان ساعات ينسحصل النا وانا لزي مكنياتي هونو برها يموتات انتني ستو مسالي هونو يارترا وشنات يارترا سيوتو انيا من نوتاتو لنو يتوتا عند مكنياتي اللم بوهالا ناشنال ايهابا سيوتو تهكل انياو بزانجزي ايهاباو انتنو ايديولوجي مالتا اقوام مريت راشو يمدب تقل باك ابو هلوم يتوبياوي عندنو تشاكوانينا تشاكواني على مالت فيدوال النامنا من على تبلو يوطس ناس النسو يبهير ياتشن في اللاغوت سلالة يتقرأي تقرأي ملك اندى ارترا نتان نوت اللين يميل ويم عبرن كارترا غرا تقرأي تقرين ينوان اللين يميل زنبلو مسارتي للو وريا سلنة برا السن نو مكنياتاتو لذي يقولو وطات بزانك دي سميتن تيالو اها شوا ديناستين دي عرقو كتقرأي من قصتاتشين وصل اندي اندزي ينبر اندزي بقول بات تدميني لك اندزي عرقومنا يهيكينا يهيكي براها متاسوت آل نبرج براها باسوت موتاتي هسلمودون ارترانا شو ارترانا سلووتو انيام نوتا انيام انيام جاكنوشنا كندوسي بلت منامن يمين سميتنا ساسج عند منم باليد ازيهم چوكوانا يتان لسكي يابرار بدوچو مريوچي نبورو تاهونم مريوچي نبورو تاهونا ديساوا يالو መስራቾቹ ይዋሻሉ እስካሁን ህዝቡን ያታላል ለምን እንደ ወጣችሁት ሲባል አጭቆና ስለነበር የምን ጭቆና ሰው ጠይቅም በቃ እነሱ የቀድሞ የህዋት መአመራር የነበረ ብሎ ያቆላጠሰ ነው አድሬስ የሚያረጋቸው እነዚህ ክሪሚናል ናቸው በክራይም ፈጽመው ነው ይሄን ድርጅት ሲመሰርቱ ክራይም ፈጽመው ክራይም ፈጽመው የኢትዮጵያ አንድነትና የኢትዮጵያንትን ችግር ውስጥ ያስገቡ ምስክልክል ውስጥ ያስገቡ ሌሎችንም እንደነሱ ባምሳያቸው እየፈጠሩ ኢትዮጵያን እንደዚህ ቢሄርናቸው እናንተ አርጎባ ቢሄር ደው እንትና ቢሄር ነው ያሉ ለዚህ ዋና የነሱ ጓደኛ የነበሩ የኦሮሞቹ ናቸው የኦሮሞ ኦነግ የሚባሉ እነሱም ደግሞ ايه نقر اقين قامورو هلوت ناچو قد ننزام قلوت هالنبرا چم حواهاتنا وقلوت يال قلوت انتطقمو نسنم يمي قباچون ستال ورمو اندازي بلونو زي درجة لأي درسوت مجارشا لأي دمو يمجارشا دمو ما يموكر نقر موكرو يهو زي مجارشا جوهانا مجارشا ملكام اتوكي كدان مارم انجدي من البات لذرنينت مسارتي ونو وحاد بيتو پوا پولوتيكا وست اندي قتل دم فقدو مكرا مارازم آيوني موي ملو سوي چالو لمن بزي سمنتم وحاتمي بالدرجي يتاقدال ويكا انجدي پولوتيكا وست آي ساتفم عدل ميت بالو بمرچ عبور بميا قايدو بوالا كشيگر منگ منگس بوالا مرچ عوست اندي ساتفم تفقدو لتال سلس اندو وهنن ونجلن يانك دمرسون دالو لزي اگر روست لتاكلو زرنجنر من سي يهوني ونهاي البوليتيكاوست اندكاتل مفقدوس راسو مكرام مار رازم آيوني مويو قل لسا بوچي لاري لامي درجتو اند درجت دكنو يهيكو اون سلام تفلق سلام تفلقنا منقست يهي قيبي اندي تاكال مستتنا مكابل انا يهيكين تنشنگر አሁን ችግር ውስጥ አስገብቷቸዋል ራሱ ወያኔ በህጋዊ ቢሆንም በኋላ ከዚህ በኋላ ህጋዊ ቢሆንም በትግራይ ውስጥ ካም በኋላ አመራር ሜሪ ሆናል ብሎ መገመት በጣም ያስቸግራል ኦሬዲ እንትኑ ውቃቤው ምንድነው እንትኑ ወድቀዋል ኮምፕሊትሊ በአሁን ሰዓት አሁን ባደረገው ሳራንደር በማረቁና ተከታዮቻቸው ደግሞ የሚጮህት ተከታዮች ደረጃ ላይ ስላደረሷቸው ካም በኋላ ህወሓት ይመራናል ብሎ ስለማያስቡ ሊነጠሉ ስለሚችሉ በህዝቡ ፈቀደላቸውም አልፈቀደላቸውም ይትሶኬ ይፈርሙና ይህን ሰላም ይህን ጦርነት ይቁም በሚል የኢትዮጵያ መንግስት ካልኩሌት አድርጎ የተወሰነ
የተወሰነ እንትን ወስዶ ሪስክ ምንድነው እንትን ሰጣች በቃ ይሁን ከዛ በኋላ ወይ ያኔ አይ መከሰስ ነው አሁን ከመከሰስ ድኗል ከመከሰስ ምክንያቱም ሪኮግናይዝ አድርጓቸዋል እንደ ድርጅት አሸባሪ የሚለውን ስታተስ ሊነሳ ነው ተመነሳ ተነስተው እነሱ ሊጋል ፓርቲ እንደሆኑ በዛ ኦፕሬት እንዲያደርጉ ተፈቅደላቸዋል ተቀባይነት እንኳን ባይኖራቸው በትግራይ ከወንጀሉ ከመከሰስ ግን ድነዋል ማለት ነው ባይ ባይ በዚህ ምክንያት አይከሰሱም የሚያስከስስ ነገር የለም ኦልሬዲ አንተን ሆነዋል ሲግን ፈራሚ ሆነዋል ዋና ለዚህ ሰላም ስምምነት ላይ ተደረሰ ምን ታደርጋቸዋል ምን ልታ ስምምነቱ በጊቭ ኤንድ ቴክ ነው ብንሰጣቸው ሌጋል ይሁን ብንል ቢሆንስ ከዛ በኋላ እዚህ ውድቀት ላይ ከደረሱ በኋላ እንደገና የትግራይ ህዝብ ይቀበላቸዋል የሚል ግምት የለም በኢትዮጵያ በኩል ባሉ ኔጎሽየተርስ ምንድነው የሚከራከሩት ስለዚህ ይሁን በቃ ወንጀል አሁን አማኑኤል በህግ የሚቀጣ በህግ መቅጣት ፖለቲከኞች በኢትዮጵያ የለም እንደ ካልቸር ተወሰ በቃ ዝምበል ተውሏል በቃ ይቅርታ ወል ይባላል ይቅርታ ያሉ ሁሉ የገቡት ስንቶች ስንት ወንጀለኞች የሃፓ የህወሓት መሪዎች የኦነግ ስንት ወንጀል እንደፈጸሙ ማን ጠየቃቸው የግቡ ተባሉ በቃ ስንት ሰው ያለ ልጅ ያለ ወንድም ያስፈሩ ድርጅቶች ናቸው እነዚህ በደርግ ብቻ አይደል ህወሓትም እንደዛ ሶ ዘ ሴም ትሪትመንት ነው የሚያገኙት ያሉ እነሱ ህወሓት እንዳው ምናልባት ይሄ ድርጅት ከእንግዲህ በትግራይ ህዝብ ተቀባይነትም ላይኖር ይችላል ብሏል። አንድ ነገር እርሶ በተደጋጋሚ የሚያነሱ ነገር አለ። የትግራይ ህዝብ አልቅሶ እንኳን ለሞቱበት ጅሮቹ እንዳይወጣለት እድሉ አልተፈቀደለትም የሚለው ነገር አለ። እንዳው የትግራይ ህዝብ አሁን የተፈጠረውን አጋጣሚ ተጠይቆ ከህወሓት ጋር እሳብ ሊያወራ ይችላል ወይ? እንደዚህ አጋጣሚ ይችላል ወይ? ለምን ከጫካም በረበረበር ቀደም በጫካው ጭፋጭፍ ኖረው በኋላም ስልጣን ከያዘ በኋላ ከኢትዮጵያ ህዝብ በተለየ ሁኔታ የትግራይ ህዝብ እድል አይሰጠውም ሐሳቡን እንዲገልጽ። ምናልባት ያውኑ አጋጣሚ ብዙ ሳም ከህወሓት ጋር ለማወራረድ ሁኔታዎችን የትግራይ ህዝብ ይፈጥርለታል ወይ? አሁን ይሄ ትልቁ ጥያቄ ነው። የኔ ጥያቄ የምገምተው የነበረ እንዴት ያልቃል ይሄ ነገር ስል ይሄ ጦርነት በኢትዮጵያ አሸናፊነት የኢትዮጵያ መንግስት ማሸነፍ አለበት ብዬ አስረግጬ ተናግሬያለሁ። መሸነፍ አለበት። ከተሸነፈ ነው የትግራይ ህዝብ ነጻነቱን የሚያገኘውና በቲፒኤልኤፍ ላይ ሊነሳም ይችላል። ካልተሸነፈ ይመለሳል ህወሓት የሚል ግምት ካለው ግን የትግራይ ህዝብ አሁንም በቃ እምነት የለውም። ሊመጡ ይችላሉ፣ ሊያጠፉን ይችላሉ። ኦልሬዲ ብዙ ክፋት ደርሶበታል የትግራይ ህዝብ። እነዚህ የማይመለሱ መሆናቸውን ወደ ስልጣን ማለት ነው የማይመለሱ መሆናቸውን የትግራይ ህዝብ ማወቅ አለበት። ይሄ አሁን በዚህ ስምምነት መሰረት ቀደም እንዳልነው ህጋዊ ድርጅት ሆነው እንዲቀጥሉ ተደርጓል። አሁን አሁን ትግራይ ውስጥ ይታያል። የትግራይ አሁን እስከ በዚህ ባደረሱት ጥፋት እና ሳራንደር በማረጋቸው እዚህ ጥፋቱት የዚህ ሁሉ ሞት ምክንያት በመሆናቸው ካሁን በኋላ ይቀበላቸዋል ወይ ይነሳሉ ወይ አይነሱም የሚታይ ሆኖ እንዴት ቲፒኤልኤፍን እንደሚቀበል የትግራይ ህዝብ ያኔ ከዛ በኋላ ነው የሚታየው ብያለሁ። ቲፒኤልኤፍ ያልተሸነፈ መሆኑን ካወቀ የትግራይ ህዝብ ስቲል 46 ዓመት እንደለመደው ዝም ብሎ ያልፋል። የሞተው ሞተዋል፣ ምን አገባኝ ልጄን ላሳድግ እርሻዬን እንትን ብሎ በቃ ይተዋል፣ ተለማምዶታል። አሁን ወልቃይት ብቻ ናቸው። ወልቃይት ነፃ ወጥተው ነው ሬሳቸውን ከባዶ 6 ማውጣት የጀመሩ። አሁን በትግራይ ውስጥ ያሉ ባዶ 6ቶች ያሉ አጥንቶች ስንት ነገሮች እንደ ወልቃይት ሊያረግ ይችላል ወልትግራይ
باون ساعات باللفو هلت عمت عرات عمت بتدرغو سلطان كلك اقوالات بيليف تقرأيوش يولاين نتاچنن اتنال بلو يولاين نتاچن اتنال انيا 6% هيدلنم كذا بلاينو بيتو باور لنورد قبال منا من يالو راسات شون كف عرغو كقرو يتيب هزو غراز زي شو جيرو ستقوطوان تي بيليف بيچادل باونو يهن يتورنوتو وانو سوس تو درجه تاچن دیو انزی ساوت منامن منامی بالوا سو حزبون یانساسو واناوچ ناچو اندیاون تی پی ال اف کای ایتوپیا لگنتل منامن یمیل کافاچو وتو ماهاکم لیلاو جنوساید تفصموال بلو التناگروم یتی پی ال اف مریوچ نیبر کافاچو اینی اچود جنوسایدال ور یلال لبسال گیتاچو بنیا لای جنوسایدال ور اکایدنجی تفصموال علال جنوسايدال وار مارس زبلو اجكتيف يامطاو تنوجي بتغرايوس مكنياتوم يهج تماري نو جيتاچو يهج تماري نو بومياو ليساقبت ايفلغ يالهونهون نغر تكنيكاليست شمايام والا جنوسايد لمفصمو ليفصم سنت هنيتاوچ قالو الهونم وار كرايمز اتروسيتيس منامن مالت تشال جن نوت جنوساي مريو جيت بي ال اف دونقوروچو كارون بستقر اواقيوچو جينوسايد عند صوف صفو نبر جبريوت چالتو ميبال عند نغر جينوسايد بلا يقم اهونو يهي تكتايوچاچو بمولو يهي وچا غير يالوت اديس ابا يالو جينوسايد ترغومو ما ياوقوتو جينوسايد اندت بلو ز اديس ابا جينوسايد تفصمو بيهون يهولو تگري اديس ابا يالو بيبوتاو يالو اكو مالك الله مالك على بجنوسايد كونه نوت اونلي انتن كو ادلن بزي بوتا يالوت بيچا كو ادل كلونم اكستريمينيت نم تارغو جنوسايد كون ها اثنيك كلينزينغ وور كرايم اتروسيتيز جنوسايد ايدل ازي غاند طياقي لانسالوت منالبات ي تي بي ال اف مريوچ لايلو يچلالو نغر گني تي بي اف مريوچ ميقطاطرو ي پروپاگاندا ماشينوچ بگيتاچو اس ما نو گيتاچو ردا ميمراو دمص وياني ميون ايتي تيگراي تي في بيقنو اي نغر سياقرب علبر موي اندي بلين نو تي بي ال اف اوچ ايم بلو اقو مالت دفريم مناگر مينچلو ماش تبلكاچوچاچين كا اتو كيدان ماريام اگای افورق گارا ينبرن كفلاند زيلا تقاللال سامنت كفلو يزي كفلو لتيزن قربالن اسكذا درس